ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላምታ በያላችሁበት ይብዛልኝ እላለሁኝ። አሁን ደግሞ ይኸው እንግዲህ ውሻዬን ይዤ ወጣ። ውሻዬ ስል ማለት ነው ይዋት። አሁን በማታ ሮጥ ሮጥ ልንል ነው ማለት ነው። አያችኋት የት እንዳለች? ፍላፊ ካም ካምቱራን ፍላፊ ይኸው ሮጥ ሮጥ እያልን ነው። አብረን ስፖርት እንሰራለን ከሷ ጋር ማለት ነው። ዱብ ዱብ እንሰራለን። አያችሁ ከሷ ጋር እየሮጥኩኝ ነው። እንግዲህ ያው እሷም ከኔ ጋር ትሮጣለች። ፍላፊጎ እንደዚህ አብሬያት እሮጣለሁ ማለት ነው። ስፖርት ትሰራለች እና እንደዚህ አድርጌ ትንሽ አዝናንቻት ፈታ አድርጊያት ወደ ቤት ይዣት እመለሳለሁ ማለት ነው። ያችኋት የኔ መዝናኛዬ ለፊካም ያው እዚህ ሰፈር ነን። ጫካ ነው የሚመስለው ግን ሲያስፈራ ብታየው በማታ ማለት ነው። በጣም ያስፈራል። ማስክ ስለለበስኩ ነው ብዙ ድምጽ እንትን የማይለው እና ደግሞ በዛውም ስፖርት እየተሯሯጥን ነው። አያችሁ እኔ በጎን ሮጣለሁ፣ እሷ ደግሞ በጎን ትሮጣለች ማለት ነው። እየተሯሯጥን ነው። አያችሁ እቺ ናት እንግዲህ ፈተና የምታበዛብኝ ማለት ነው። ገመዱ በጣም ረዥም ነው። አያችሁ የሶስት ሜትር ርዝመት ነው ያለው የእሷ ገመድ እና ከእሷ ጋር ነው የምሯሯጠው። ሰፈራችን ደግሞ ይዩት፣ በጨለማ ምን የሚመስል ጫካው በጣም ያስፈራል። የኛ ቢልዲንግ ደግሞ ይሄኛው ነው ማለት ነው። ከሚገርማችሁ ነገር በጨለማ ገጠር ነው የሚመስለው። ገጠር ያስፈራል ከምር። አሁን ሩቅ ቦታ ነው የምንጓዘው። ወደዛ ጋር እንሄድና በዛ በኩል ከሄድን በኋላ የሆነ መንገድ አለ፣ በሱ ወደ ቤታችን እንሄዳለን። ፍላፊ ካም ይኸው ከእሷ ጋር እንሯሯጣለን ማለት ነው። በዛውም ስፖርት ትሰራለሁ። አሁን ግን ሙቀት ነው፣ ምንም ማድረግ አልችልም። ጎፉፉ አያችሁ፣ እኔም እሷም ነው የምንሮጠው፣ እየተሯሯጥን ነው በዚህ ሙቀት። ትንሽ ስፖርት እሰራለሁኝ እኔም ማለት ነው። ግን አንድ ቀን ደግሞ ያው ውሽቶ እንዳትሄድብኝ ነው እንጂ ሌላ ሰው ይዤ መጥቼ አብረን እየሰራ እናሳያችኋለን ከእሷ ጋር። አሁን ግን ወክ ነው እየሄድን ያለ ነው፣ ወክ ነው። እኔ ከኋላ እኔ ከፊት ለፊቷ፣ እሷ ደግሞ ከኋላ። ሰፈራችን ግን በቀኑ ሲያምር አያችሁት፣ በቀን ያምራል። በጣም ነው የሚያምረው። አረንጓዴ ብቻ ይወት የሰፈራችንን ማማር ማለት ነው። ከዚህም በፊት በባለፈው አውርጄዋለሁ መሰለኝ። አሁን ግን ያው የወክ እየሄድኩ ስለሆነ አብረን ለትንሽ መንገድ አብረን እንጓዛለን። ትንሽ ደቂቃ መንገዷን እንኳን ጨለማ ውስጥ እስክንገባ ማለት ነው። በጣም ነው ግን የሚያስፈራ። ከሚገርማችሁ ነገር እዚህ ሰፈር ማታ ማታ ሌላው ግን አያስፈራም። ያው ስፖርት ይሰራሉ በዚህ ጋር እየተሯሯጡ ምናምን ማለት ነው። በማሽኑ ከምሮጠው ከሚገርማችሁ ነገር በማሽኑ ከምሮጠው እንትን ይሄ ይሻለኛል ማለት ነው። ከእሷ ጋር እየተሯሯጥኩኝ ወደ ቤቴ መልሽኝ እያለች ነው። ይኸው ረዥም መንገድ መሄድ አትችልም፣ አትወድምም፣ አትችልም። አያችኋት አልሄድም ብላኝ ነው የምትተኛው እዚህ ጋር ማለት ነው። በጣም ተንኮለኛ ውሻ ናት ብታየው፣ ተንኮለኛ ህይወት። እሷ በፈለገችው እንጂ እናንተ በፈለጋችሁት መንቀሳቀስ ነገር አትችሉም።
በፍጹም እሷ በፈለገችው ነው መንቀሳቀሰው ማለት ነው። እና በጣም ነው የሚገርመኝ። አንዳንዴ ስቃለሁ፣ ወይ ጌታዬ እንደው መጨረሻዬን አሳምረው ስል እንደው ከአንቺ ጋር አጋተረኝ እያልኩኝ እሷ በፈለገችበት መንገድ ነው የምጓዘው፣ ወይም ደግሞ ትስበኛለች ወደ ኋላ ማለት ነው። እና ግን ይሄንን ማወቅ የሚችለው ማን መሰላችሁ? ውሻ ያለው ከቤቱ ውሻ ያለው ነው ይሄን ማወቅ የሚችለው ማለት ነው። ለምን ከውሽቷ ጋር እንዴት አድርጎ ወንድም ውሻ ይሁን ሴትም ውሻ ይሁን እንዴት አድርጎ እንደሚያካሂድ ስለሚያውቀው እሱ ነው ለእኔ የሚያውቅልኝ ማለት ነው። በተለይ እኔ በተንኮል ከመጣሁባት ካናደደችኝ፣ ክርስቶስ ነው ምስክሬ፣ በጣም ነው በቃ የምታናደኝ፣ የባሰ ማለት ነው። የመጨረሻ ደሜ ነው የምታፈላኝ። እና አሁን መለሰችኝ። እኔ ወደዛ ጋር ሊሄድ ነበር፣ በዛኛው መንገድ ሊሄድ ነበር። ይሄው መልሳኝ፣ ከእሷ ጋር እየተከተልኩ ነው። እንግዲህ ጉዞዬ ከእሷ ጋር ይሆናል። አሁን እስቲ ወዴት እንደምትወስደኝ ልያት። አያችሁ ወዴት እንደምትወስደኝ አያታለሁ ማለት ነው። በዚህ በጨለማ ለፊ ለፊ ፉፉ አያችኋት፣ እዚህ ጋር ብርክክ አለች። በቃ ደከማታ፣ ሙቀት ሆነባትና ደከማት። እኔ በዚህ ነው የሚይዛት ማለት ነው። ፍለፊ ፍለፊ ካም ካም ሄር ፍለፊ ካም ሄር እምቢ አለች። ደከማት ማለት ነው። አያችሁ ትንሽ መንገድ ነው ግን የተጓዘችው። ከሚገርማችሁ ነገር ታይ ፉፉ የላ ሌትስ ጎ 1 2 3 ፍለፊ ሌትስ ጎ 1 2 3 ጎራን ጎራን ራን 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 ፍላፊ ሌትስ ጎ እንደ ስምሽ ነሽ አንቺ ውሻ። እንደ ስሟ እንደ ስሟ ናት እቺ ውሻ ማለት ነው። አይገርማችሁ? እሺ ቤት እንሂድ ፉፉ። ስምሽን እንኳን አቆላምጬ ልጥራሽ እንጂ ምን ላድርግ። እና ይህን ይመስላል እንግዲህ ያለኝ ነገር ሁሉ ከእሷ ጋር ነው። ልጆቹን አሁን አስተኛውኝ። አሁን ደግሞ ከእሷ ጋር ወደ ውጭ ወጥቼ ከእሷ ጋር አየር ወስዳለሁ ማለት ነው። ጉዞ ወደ አየር መውሰጃ ቦታ ማለት ነው፣ መናፈሻ ቦታ። ረዥም ነው ግን አንድ አይነት መንገድ ይመስላል። በጣም ረዥም ነው። አይ ፉፉ ስትጎትተኝ አያችሁ፣ ትጎትተኛለች ማለት ነው። እሷ በፈቀደችው ብቻ ነው መንቀሳቀስ የምችለው። እንግዲህ ብታምኑም ባታምኑም እቺ ናት የኔ ውሻ፣ በፍላጎቷ የምታንቀሳቀሰኝ ማለት ነው። አያችኋት? ከዚህም በፊት በሰራሁት ቪዲዮ በሷ ነው እንግዲህ መከራው ስቃዩ የሚመጣው። እና እየመለሰችኝ ነው። በቃ አሁን ወደ ቤት ሊሄድ ነው። የቤታችንን መንገድ ሊወስድ ነው። በዚህ ጋር ልወጣ ነው። እና ከኔ ጋር የቆያችሁ ያው በጨለማ ሰፈራችን ምን እንደሚመስል በጣም ነው የሚያስፈራ። ከምር በጣም ያስፈራል ማለት ነው። እና ይሁት በጣም እንዴት እንደሚያስፈራ። ወደዚህ ስመጣ ደግሞ ይህንን ይመስላል። ይኸው በጨለማ በቀኑ እንኳን አንድ ቀን ያሳየኋችሁ ይመስለኛል። አሁን ቀጥታ ወደ ቤት እየሄድኩኝ ነው። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላሙን ሁሉ እመኝላችኋለሁ። ይኸው ከእሷ ጋር በጨለማ እየሄድኩ ነው። መልካም ምሽት፣ መልካም አዳር፣ መልካም ቆይታ፣ መልካም ሁሉም ነገር ይሁንላችሁ። ባይ ባይ።